ሰላም ሰላም ውድ ኢንስፓየር ኢትዮጵያ ቤተሰቦች እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች እንግዲህ እንደተለመደው የተለያየ ገንቢ ሐሳቦችን ወደናን ተይዞ መጥቷል። ዘውትር ማክሰኞ ከጧቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘውትር ሐሙስ ከጧቱ 2 ሰዓት እስከ 4 ሰዓት ወደናን ተደርሳል። ከፕሮግራሙ ጋር አብረናችሁ ምን ቆየውን ይቃል ኪዳን ተፈራ። እኔም ፕሮፌሽናል የህይወት አሰልጣኝ ዳንኤል ወዳጆ ነኝ። ዳኒ እንዴት ነበር ሳምንት? ሳምንት እጅግ በጣም ደስ የሚል ሳምንት ነበርና ያመሰገንኩ ለዚህ ፕሮግራም እየተዘጋጀን ደስ በሚል ሁኔታ ነው ያለፈው። ቀናችንንም እኛ መምራት እንችላለን ምናመሰግን ስንሆን እና ያመሰገንኩ ቀኔን እየመራው የሚያጋጥመኝንም ነገር የምተረጉምበትን ነገር መልካም እንዳደርግ ያደርገኛል እና ሳመሰግን ሳምንት ያለቀ እና እዚህ ደረስኩ። ደስ ይላል በጣም። ያው እንግዲህ ሁልጊዜም ማመስገንን እናወራለን አይደለ? ስናመሰግን ያሉን በረከቶችን ጨምራለን። ላለ ይሰጣል ለሌለውም ደግሞ ያው ካለው ላይ ይወሰድበታል እንላለና ስናመሰግን ምናመሰግንባቸው በረከቶቻችን እየጨመሩልን ሲሄዱ ህይወታችን ለበለጠ ደስተኛ ይሆንን ኑሯችንን ገፋዋለን ማለት ነውና እንግዲህ እኛም እኔም ጋር እንደዛ ሆኖ ደስ የሚል ሳምንት ነበር በጣም በጠይቀኝ። ያው ልጠይቅሽ ነበር ቀደምሽኝ ምን ላርግታለ እና እንግዲህ ቆንጆ ሳምንት ነው ያሳለፍነው። እንግዲህ እንደተለመደው ደግሞ ዛሬም በጣም ቆንጆ ገንቢ ምን ነው በህይወታችን ለተለት ብናረጋቸው ህይወታችን ይቀየራል ያለንን አቅም ይጨምራል ብለምናስባቸው በየቀኑ የተለያዩ አዳዲስ ነገሮች እናወራለን። ዛሬም ደግሞ እንግዲህ በዚህ ሳምንት ለዚህ ሳምንት ይመጣናል ብለን ያሰብነውን ርዕስ አዘጋጅተናል። አዎ እንግዲህ በዚህ ሳምንት ምስጋናንም የሚያጠቃልል ብዙ ነገራችንን ህይወታችንን የሚመራልን ምናልባት ብዙ ሰው ግን ገልብጦ የሚረዳው እና ትክክለኛውን ነገር እንዲረዳው የምንፈልገው በጣም ወሳኝ ርዕስ ነው ብዬ አስባለሁ። እና ቃል ያው ቀንሽ እንዴት ነው ብሎ መጠየቅ እኮ አማረኝ። እንዴት ነው መልሰሻል ብዬ ነው። እና አሪፍ ነበር አይደል? የምስጋና ሳምንት ደስ ይላል። ይቅርታም ሳምንት አሳልፍን። ሳምንታችን ደግሞ ይቅርታ ባለፈው ፕሮግራሞች ላይ ሁለቱም ፕሮግራሞች ላይ ነው አይደለ? ስለ ይቅርታ ነበር የሰራ ነው እና በጣም ብዙ አስተያየቶች ተሰጥተው እኛም ይቅር ያላለው አለ እንዴ እስክንል ድረስ ብዙ ተምረንበት ከራሳችንም ታርቀን የመጀመሪያው ትልቁ ይቅርታ ራስን ይቅርታ ማድረግ ነው እና ምክንያቱም ብዙ ስህተቶች እንሳሳታለን። ድሮ ላይ ጥፋቶች አጥፍተናል። ድሮ ላይ ብዙ ስህተቶች ተሳስተናል። ነገር ግን ይቅርታ ብለን ራሳችንን ማለፍ አለብን። ምናልባት ምናረገውን ብናቅ ኖሮ አናጠፋም ነበር። ስለዚህ እኛ ራሳችን ምናረገውን አናቅም ነበርና ስላጠፋን ራሳችንን መውቀስ አግባብ አይደለም። ስለዚህ የመጀመሪያው ይቅርታ ከራስ ጋር ነው። ትናንትና በዚህ እድሜ ብጠቀምበት ኖሮ፣ ትናንትና ይህን እድል ብጠቀም እኮ እዚህ አልሆንም፣ ትናንትና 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 እያልን ትናንት ላይ ሆነን ዛሬ እንዳናጣ፣ ትናንትና እንደዚህ እኮ ባልወዳት ኖሮ፣ ትናንትና እኮ ፍቅሬን ባልገልጽላት ኖሮ እንደዚህ አታረገኝም የሚል ሀሳቦቻችንን ትተን ራስን መውቀሱን አቁመን ለራሳችን ይቅርታ አድርገን ዛሬ ነች የተሰጠችን እድልና ነገም አይደለም ዛሬ ነው የተሰጠንና ዛሬን ማጣጣም፣ ዛሬን መኖር፣ ዛሬን ከራስ ይቅርታ ጀምረን ለሰዎች ይቅርታ በማድረግ ነፃ መሆን፣ በነፃነት መብረር፣ ልክ ደስ እንደምትለው አወፍ ማለት ነውና በነፃነት መብረር የምንችለው ከልባችን ይቅርታ ስናደርግና ከሀሳብ እስር፣ ከቁጭት እስር፣ ከበቀል እስር ነፃ ስንወጣ ነው ብለን አንስተናል ባለፈው ሳምንት። ዛሬ እንግዲህ የመጀመሪያውን ከምስጋና ጀምረናል። ምስጋና ትልቅ ኃይል አለው። ስናመሰግን ጠዋታችን ብሩህ ሆኖ እንነሳለን። ያቺ ሞመንት፣ ያቺ የምንነሳበት ሰዓት በጣም ደስ ብሎ እንነሳለን። ከዚያ በተጨማሪ ደግሞ ስናመሰግን ምንም ነገር አያጋጥመንም ማለትም ብቻ ሳይሆን ሲያጋጥመን የምናመሰግንበትን መንገድ ብቻ እንፈልጋለን። ታክሲ ስታረፍድ ሌላ ጊዜ የምትበሳጨው አሁን ያለህን ሞመንት እንድታጣጥም ያደርግሃል። ያላሰብከው ነገር ሲከሰትብክ ህይወት ላይ ለምን ተከሰተ ብለ የምታማርር ሰው አመስጋኝ ስትሆን ያለውን ትቀበልና ይሄ እኮ ሊሆን ይችላል ብለክ ከዛም በላይ ሊያጋጥም ይችል ነበርና መልካሙን ታስባለክ። ምስጋና ትልቅ ኃይል አለው። ቀናችንን ብሩ ያደርጋል። ሌላ የምናመሰግንበትን ነገር ባከ ጌታ ይሆ ጨምርልን ብሎ መጠየቅ አይመስልሽም?
በጣም ስናመሰግን ያው ያሉ ነገሮች ላይ ደስተኛ ነን ማለት ነው። ስለዚህ አይምሮአችንን በዛው ልክ ይቀየራልና ያለኝ ነገር በረከቱ ትልቅ ነው ስንል ለዛ ነገር ምን ሰጠው ክብርም ራሱ እየጨመረ ስለሚሄድ ያው ከመጨመር ውጪ ምንም አማራጭ አይኖርም በያስበልኝ አይደለ ያለል ከተጨመረ እንደውም አንድ በጣም የወደድኩት አንድ አባባል አለና የኛ ስራ መዝራትና ውሃ ማጠጣት ነው ይላል። የፈጣሪ ስራ ደግሞ ማሳደግ ነው። እና እኛ የዘራነው ውሃ ያጠጣነው ውሃ ስናጠጣ በመስጋና ስናጠጣው ያለንን ነገር ስናመሰግንበት ፈጣሪ ያሳደገ ይመጣና በበረከት ላይ በረከት ይሞላልናልና ለሁላችንም እንግዲህ በረከቱን ያብዛልን ባርኮቱን ይስጠን አሜን። እንግዲህ የመጀመሪያው ከምርቃትን ጀምረን አዎ ድምም እየገፋ ሲድኮ ምርቃት ታበዣለሽ። አዎ ደሞ ይተልቅ ሰው ምርቃት ቶሎ ነው የሚደርሰው። አዎ እንዴ ምን ማለት ነው? ይሁን የወጣትም ይሁን ይሁን ልቤ ትልቅ ነው ታዲያ እና ታዲያ እሺ ተቀብያለሁ። ሰውነት ይዞኝ ነው እንጂ ብዙ ትልቅ አይደለም። ይሁንልክ እንቀጥልሽ። አሃ ለካ ሬዲዮ ላይ ሰውነት አይታይ። እሺ ዛሬ ምን ይዘን መጣን? ካንቺን ጀምር ወይስ እንዴት ነው? ልጀምር ርዕሱን ልናገር። እንግዲህ ዛሬ ሁሉንም ያጠቃለለ ማለት በሚቻል መልኩ ምናወራው ዛሬ ስለመስጠት ነው። ባለፈው ሳምንት ስለ ቅርታ ስናወራ ነበር። ስለ ብዙ ነገሮች ከዚህ በፊት እናወራለን ስለ ፍቅር እና ሁሉም ያው መስጠት ውስጥ ያሉ ነገሮች ናቸው እና እነሱን ጠቅለል ያርጎ ያዘውን ትልቁን ሀሳብ መስጠት ነው ዛሬ ምንወያይበት። አዎ እንግዲህ ዛሬ መስጠት ብለናል። ብዙ ጊዜ መጀመሪያ እንዳልኩት ይሄ ነገር ይገለበጣል። ብዙ ሰው ጋር ገልብጦ ነው የሚያየው። ሰጥ ይሰጣል ነው አይደለም እናቀው ቃል። አብዛኛው ሰው ጋር ግን በማወቅም ይሁን ባለማወቅ ሲሰጥ ስጥ ነው እየኖረ ያለው። ሲሰጥ ስጥ መስጠት እኔ ከመርዳት ጋር ብቻ ሳይሆን ከስራ ጋር አንጻር ልናየው እንችላለን። ከፍቅር ህይወት ጋር ልናየው እንችላለን። ከብዙ ነገር ጋር ልናየው እንችላለን። ትምህርት ዕውቀትም ለመሰብሰብ ያክል መስጠትን አየዋለሁና ብዙ ሰው ጥሩ ትዳር ይሰጠኝና መገርም ሚስት ትስጠኝና ይሰጠኝና እኔ ፍቅር ስሰጣት ነው የምኖረው ይላል። መጀመሪያ ፍቅር መስጠት ሲቀድም ነው እኮ የሚሰጠው አይደል? ፈጣሪም ደግሞ ዝግጁ ለሆነ ሰው ነው የሚሰጠው። ውዱን ስጦታውን መጣል አይፈልግም። ውድ ስጦታ ሊሰጥ ከፈለገ ለውድ ስጦታ የተዘጋጀ ሰው ስትሆን፣ ሴትም ልክ እንደዛው፣ ስራም ልክ እንደዛ ነው። ብዙ ጊዜ የሚገርም ሀሳብ አለ። ብዙ ሰው የሚያስበው ጥሩ ደሞዝ ቢኖረኝ በጣም ወጥር ይሰራለሁ፣ አይከፍሉም ይላል ብዙ ሰው። ቢዝነስ ላይ የራሴን የሆነ ሱቅ ሲኖረኝ ወጥር ይሰራለሁ፣ ቢሰጠኝ ማን እንደሆንኩ አታውቅም፣ አዲስ አበባ ነው የማንቀጠቅጠው ይላል። እሱ ሲሰጠኝ ይሰጣለሁ። ግን ትልቁ ነገር አንተ አቅምህን ሰጥተ ጊዜህን ሰጥተ መዝናናትን አቁመ ዛሬም ብቻ አስበክ ሳይሆን ነገን አስበ ቆጥበክ ተጋግጠህ ዋጋ ከፍለህ ስትሰጥ ቢዝነሱ ይሰጣል፣ የግል ስራው ይሰጣል። ምንም በሌለበት ራስን ስታስተካክል ሚስት ስትመጣ ሳይሆን አንተ ራስን ስታዘጋጅ ያለብህ መጥፎ ነገሮችን ለማስተካከል ስትጥር በጥረት ላይ አስፈላጊ የሆነች ሚስት ይሰጣል። ምንም ራስን ለመቀየር ዝግጁ ሳትሆን ስትቀር ለመቀበል ዝግጁ አይደለህም፣ መጀመሪያም ስላልሰጠህ። ስለዚህ የተለያዩ አርቲስቶች አሉ ረዥም እድሜያቸውን የሰጡ ምናልባት ትልቅ ስኬት ሊደረሱ ሰዎችን ብናይ በአርቱ በኩል ያለ ገደብ የሰጡ ሰዎች ናቸው። ብሔራዊ ቲያትር ብዙ እንሰማለን አይደል? ብሔራዊ ቲያትር ስሰራ ረዥም ዓመት እኮ 200 ብር የተከፈለኝ 50 ብር የተከፈለኝ እኔ እኮ ምንም አልሰራም ነበር፣ ምንድን ነው ምንም ብር አላገኝም ነበር። ግን በዛ ጊዜ ላይ ሙሉ ጊዜያቸውን ሰጥተውታል፣ ዋጋ ከፍለዋል። ስለዚህ የተሰጣቸው ክብር ስለሚገባቸው ነው። አሁን ላይ ብዙ ሰዎች አሉ ልክ እንደዚሁ ዋጋ እየከፈሉ ያሉ፣ አሁንም ዋጋ እየተከፈላቸው ያለ በዛ ምክንያት ለረጅም ጊዜ ለፉት ልፋት አሁን ሲከፍላቸው ምናያቸው
ወጣት ተዋናያን አሉ፣ ወጣት ዘፋኞች፣ ወጣት አርቲስቶች አሉ። ድሮም አሁንም ደግሞ መጀመሪያ ይሰጠኝ ብለው እድሜያቸውን አቃጥለው ምናልባትም መድረኩ ድል ይሰጣቸዋል፣ ቦታ ይመቻችላቸዋል። ነገር ግን ዝግጁ ካለመሆናቸው የተነሳ ያ ነገር ቢሰጣቸውም በገቡበት ፍጥነት ሲወድቁ አይተናል። አሁንም እየወደቁ ያለው አይተናል። ስለዚህ ያለ ገደብ መቀበል ከፈለግን ያለ ገደብ መስጠት አለብን። ችሎታችንን ያለ ገደብ መስጠት፣ ስራ ላይ ያለ ገደብ መስጠት፣ ፍቅር ያለ ገደብ መስጠት ያለ ገደብ እንዲሰጠን ያደርጋል። ገንዘብም ልክ እንደዛው ማንኛውንም ነገር በሰጠነው ልክ ይሰጠናል። እና ደስ የሚለው ደግሞ በሰጠነው ልክ ብቻ አይደለም፣ ሰጪ ስንሆን ተባስቶ ነው የሚመለስልን፣ ተደምሮ ነው የሚመለስልን። እና ትልቅ ቀመር ነውና እንደው ብልጠትም ነው መስጠት። በጣም በጣም በትክክል ዳኒ። ምንድነው ሁላችንም በተለያየ ህይወት ደረጃ ውስጥ ነው የምንኖረው። ማለት እኔ ጋ ጎዶሎ የሆነ ነገር አንተ ጋ ሙሉ ነው፣ አንተ ጋ ሙሉ የሆነ ነገር ደግሞ እኔ ጋ ጎዶሎ ነው። እና ልክ እንዳልከው መስጠት ማለት ያው በገንዘብ ብቻ አይደለም። የሰው ልጅ ሀሳቡን ይሰጣል። አንዱ ሰው የተቸገረበትን እኔ ጋ የጎደለውን ነገር በመሙላት አንተ እኔን ልሰጠኝ ትችላለህ። እኔም ደግሞ አንተ ጋ የጎደለውን ነገር ማሟላት ስችል ይህን መስጠት ነው። አንዳንድ ጊዜ እንጠብቃለን፣ ገንዘብ ሲኖረኝ ይሄንን አድርጋለሁ ወይም የሆነ ነገር ሲኖረኝ ነው የምሰጠው። ግን የምንሰጠው ነገር ሁል ጊዜም በህይወታችን ውስጥ አለ። እኔ የሞላልኝን ነገር ሁሉ ልሰጥ እችላለሁኝ። ያው ሲሞላ ፈጣሪም ሲሰጠን እኮ እንድናካፍለውም ጭምር ነው አይደለ? እንደውም ምንድን ነው ፈጣሪ በተቸገረ ሰው ተመስሎ ነው የሚመጣው። የታገኘዋለሁ ብትል የተራበ ሰው ጋር ታገኘዋለህ፣ ወይም የጠማው ሰው ሊኖር ይችላል፣ ወይም ደግሞ የሆነ ሀሳብ ቸግሮት የሆነ ነገር። ኦኬ፣ አድማጭ አለን። ሄሎ፣ ጤና ይስጥልን። ሄሎ ቃል እየሰማ ወለተ፣ እንዴት ነሽ? ወለተ ሰላም ነው? ሰላም አደርሽ። ደህና ናችሁ? ዳኒ እየሰላም ነው? ሁሉ ሰላም። እንዴት ነሽ? እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። የማክሰኞ ሰዓት 1 ሰዓት ስለሆነ ሰሎ ገባሁ። አዎ አዎ። ምን ነው እሱ አቀረባት እንዳሙሽ አይተካከለ። እንጨምራለን እንጨምራለን፣ ያለንን እናመስግን ብለን ነው ትንሽ። እሱን ማመስገን ጥሩ ነው። የተሰጠንን ካላመሰገን ከባድ ነው። ስለ መስጠት እያወራ ስለ ምስጋና እያወራችሁ ነበር። ምስጋና ለሰው ልጅ በጣም አስፈላጊና አስፈላጊ ነው። ስናመሰግን ነው በረከትም የምናገኘው። እኛ ግን ትንሽ ሲቆነጥጠን እንትን እንላለን። ፈጣሪ እኮ ለእኛ ሁሉን ነገር መስጠት አቅቶት አይደለም። ግን አሁን ፈጣሪ እንደ ዳኒ ጥያቄው ነው እንደ ሁሉ ነገር በሟላለን እኛ እንቻላለን አንቻልም? እኛ በጣም አንቻልም፣ በእውነት አንቻልም። እንደ እውነቴን ነው እንደ በጣም አንቻልም። እኛ እኮ ሰው ማለት እኮ ከባድ ነው። በቃ መኪና እያለው ሁለተኛ መኪና የሚያስፈልገው፣ ቤት እያለው ሁለተኛ ቤት የሚያስፈልገው፣ ምሽት እያለው ሌላ ምሽት የሚያስፈልገው። ሄሎ፣ ተቋረጠ መሰለኝ። እሺ፣ የወለተ ሀሳብ ላይ እንደውም ስታነሳ አንድ ሀሳብ መጣልኝና ሁሉ ነገር ቢኖረን እኛስ እንቻላለን ወይ? አንድ በጣም የወደድኩት ታሪክ፣ ሰውየው የወጌሻ ነው እና በጣም ብዙ ሰዎችን እንዲፈወሱ አድርጓል። ከህመማቸው ማለት ነው። ወገብ ምናምን ችግር ያለባቸው እሱ ጋር ሲመጡ ብዙ ነገራቸው ይስተካከላል እና የብዙ ሰዎችን በሽታ ከማውራታችን በፊት ደግሞ ወለት ተገባች። እሺ፣ ድምጽሽ ጠፍቶብን ነው መሰለኝ። አረ እያወራሁ ነበረ። እኛ ጋር ተቋርጦ ነው ወለት። እሺ፣ ከተቋረጠም እንግዲህ መቼም የኔትወርክ ነገር ታውቁታለህ። አዎ፣ ለዛ ነው። በቃ ልቀጥል? አዎ አዎ። እና እኛ አሁን ማለት ነው ብዙ ነገራችን ቢሟላ እኛ እንቻላለን አንቻልም እኮ። ቤት እያለን አሁን አንድ ቤት ቢኖረው ሁለተኛ ፎቅ ለመስራት ነው የምንፈልገው። ምሳሌ ነው የምንሰጥህ። መኪና ቢኖረን ሁለተኛ መኪና መግዛት ነው የምንፈልገው።
ጤና ቢጦ ጤና ኑሮም የተሟላ ነገር ቢኖረን ሰው ለማጥፋት ነው የምንነሳው። ምስት ብያለን ምስት ነው የምንደርበው አይደለ እንደ ሁለተኛ ምስት። እንደዚህ አይነቶች ነገሮች እኮ ጥፋት ስለምናጠፋ እግዚአብሔር ሁሉም መስጠት አቅቶት አይደለም። ለዚህ ይመስለኛል አንዱን ዳ አንዱን አብሳም ያደረገው። ነገር ግን ማለት ነው እኛ በዛ የተነሳ በራሳችን ስራ የተነሳ እግዚአብሔር እናማርራለን። እግዚአብሔር ግን ሁሉም ማድረግ የሚችል አምላክ ነው። የራሳችን ስህተት የራሳችን ችግር ነው። እኛ እኮ ማለት ነው ሰውን ለማጥፋት እኮ ተነስተናል። የሰውን የሚያጠፋ ግን ፈጣሪ ነው አይደል እንዴ? ሰውንን አንተ አሁን እንመቀኛኛለን እስበሳችን ምንነት ራሱ ማለት አይደል? አዎ በፖለቲካው ላይ ሳይቀር ማለት ነው በትናንሽ ነገሮች ሳይቀር እኮ ምቀኝነት የተሞላበት እንዴ? አሁን እኛ ምዕራባውያኖች እኮ ምንም አርገናቸው አይደለም ተመቅኝተውን ነው አይደል ያድጋሉ ብለው። እንደዚህ እንደዚህ አይነት ነገሮች ናቸው እግዚአብሔር በረከት እያሳጡ ምስጋና እያሳጡ ነው ያሉት። እና ይሄን ደራሳችን ተመልሰን ማስተካከል ያለብን የዓለም ጌታ ግን ሁሉም ማረግ የሚችል ነው። እንደው እናንተ ምታነሱት ሀሳብ በጣም አሪፍ ነው። እኔ ጣቴ ደግሞ ሰዓት አልፈርቼ ነው። አመሰግናለሁ። በጣም ነው የምናመሰግነው እኛ ማለት በጣም እናመሰግናለን። በጣም ቆንጆ ሀሳብ ነው። መልካም ቀን። እናመሰግናለን። ይሄ በጣም ደስ ይላል። ወለተ ብዙ አስተያየቶችን እየሰጠን አይደል? አዎ በጣም በጣም ደስ የሚሉ ሀሳቦችን ታቀርብልናለች። እንግዲህ ዳኒም በሷ ተንተርሳ ይየ አዎ እንዴ ካድማጮች እየተነሳን ነው ኮኛም እየተማርን እየተማማርን ምን ሄደውና ሰውየው የወገብ ችግር ያለባቸውን ሰዎች ያሸ ወገሻ ነው እና ብዙ ሰዎችን ይፈውሳል። ለረጅም አመት እሱ ግን የሚሰቃይበት የወገብ ቁስል አለ። ምንድነው ጠንቋይ ለራሱ አያቅም እንደሚባለው ይጥራል። ራሱን ለማስተካከል ይጥራል። ነገር ግን በቃ ሊሆን አልቻለም። ረጅም አመት እንግዲህ ሰዎችን እየፈወሰ የሱ ቁስል ሊፈወስ አልቻለም። ከዛ በኋላ ምን አለ? ፈጣሪ ይሄንን የሰጠኝ በመክንያት ነው። ምናልባት ይሄ ነገር ባይኖርብኝ ሁሉን እችላለሁ ልል እችል ነበር። ስለዚህ ካንተ በላይ እኔ ያለው ብዬ እንዳስብ ያደረገው ነገር ነው ብሎ ተቀበለውና አንዳንድ ጉድለቶች ቢኖርብንም ሁሉ ነገር ሙሉ መሆን ሳይሆን መስተካከል የማይችሉትን መቀበል በራሱ ትልቅ ጥበብ ነው። እና ያንን የሰጠኝ ጉረኛ እንዳልሆን ትምክተኛ እንዳልሆን ትምክተኛ ከሆነ እንግዲህ ብዙ ሰዎችንም ላይፈውስ ነው። እኔ የሁሉም አዳኝ ነኝ ሲል የሚሰራው ስራ ላይም ያ ትምክህቱ ይመጣበትና ስራን ይገድባል። የሰው ልጅ የበለጠ አቅሙን እንዳያወጣ የሚያደርገው ትምክተኝነት ነው፣ ጉራ ነው። የሆነ ደረጃ ላይ ደርስና ማሸነፍ ያሸንፈዋል። ማሸነፍ ከብዶት ሳይሆን ማሸነፍ በራሱ ተመልሶ ያሸንፈዋል። ትንሽ ነገር ያሸንፋል። ሰፈሩ ስለ እሱ ነው የሚወራው። እሱም ስለ ስኬቱ ሲያወራ ከዛ በላይ አቅሙን መጠቀም እየቻለ እንዳይጠቀም ያደርገዋል። አንዳንዴ ያ ነገርም የሚገባበት በዚህ ሁኔታ ነው ይባላል። አንዳንዴ የሚያሳስተን ስም አልጠራም፣ ያው አይጠራም ተብሏል። ያ ነገር እንዲያ የሚያስተንም በምን መልኩ ነው? በኢጓችን በትምክህታችን ብዙ አቅማችን እንዳንጠቀም ስለሚያደርገን ማለት ነው። እና ሰው አቅሙ እንዳይጠቀም የሚያደርገው ከአቅም አለመኖር አንጻር ሳይሆን ትምክህቱ ነው። እና የበለጠ እንዳይሰራ ያደርገዋል። ስለዚህ ያንን ነገር እንዳላረግ ስለፈለገ ከኔ በላይ አንተ አለ ብሎ ስላሰበ ነው ያስቀምጠልኝ ይህንን የወገብ ቁስል ብሎ ያምናል። እና አንዳንዴ ጉድለቶችም ማለት በምክንያት ስለሆኑ ሊሆን ይችላል። እና በዛ መንገድ ማሰብ አሪፍ ነው። እንዲሁም ሌላ ደግሞ አሁን ቁስሉ መኖሩ ጉዳቱ መኖሩ የሌሎችንም ሰዎች ህመም ልክ እንደ ራሱ እንዲረዳውም ስለሚያደርገው ጭምር ነው ብዬ አምናለሁኝ። አንዳንድ ጊዜ ምንድን ነው እንዲሁም ጾም ሁሉም ሃይማኖት ላይ ይኖራል ብዬ አስባለሁ አይደል? ጾም እና ስጾም አንደኛው ምንድን ነው የሚባለው የሰዎችን ረሀብ የተራቡ ሰዎች እንድትረዳቸው አንተ ረሀብን ማወቅ አለብክ። ስለዚህ ህመሙን ስታውቅ የበለጠ ያን ሰው ለመስጠትም ያን ሰው ለመርዳትም የበለጠ ስሜቱ አለክ ማለት ነው። ስለዚህ ያው ጎዶላችን አንዳንድ ጊዜ ሲጎልብን ምን ያልሰጠውት ነገር አለ እንደኔ እንደዚህ ይሄ ነገር ይጎደለባቸው የሚያስፈልጋቸው ሰዎች አሉ ወይ ብለን መጠየቅም ጥሩ ነው ብዬ አምናለሁኝ። እንትላለ ስቲ
በጣም አሪፍ እይታ ነው እና ብዙ ጊዜ ይህንን ሀሳብ አስበውና ምንድን ነው የሆኑ ነገሮች ሲያጋጥሙኝ አንድ ትምህርት ሰማው። አንድ አስተማሪ ነኝ እያልኩ አይደለም ግን አንድ አስተማሪ አንድም በእውቀት ይማራል አንድም በፈተና ይማራል ይባላል እና ብዙ ጊዜ ሰዎች እንድረዳም ያረገኝ እንደዚህ በግል ማማከር ላይ ወይ እንደዚህ በግሩፕ ምንሰጣቸው ስልጠናዎች ላይ ምናምን ሰው የመረዳው ችሎታዬን የጨመረልኝ ምንድነው ብዙ ያለፍኳቸው ነገሮች ናቸው ካነብብኳቸው በላይ ወይም ከተሰለጠንኳቸው በላይ እኔም ሰለጥናለሁ ብዙ ነገር ላይና ከዛ በላይ ያለፍኩት ነገር እቺማን ያለፍኳት ናት ብዬ እንድረዳቸውና የተሻለ እንድሰጥ ያደርገኛልና ማንኛውም ቦታ ላይም ልክ እንደዛ ነው እኛ የቀደምናቸው እንድናሳያቸው ስለሚፈልግ ይሆናልና በጣም ወሳኝ ነገር ነውና አሁን ቃል ስትናገሪ ስለመስጠትም ጋር እንምጣና ወደ ከረስም ሳንወጣ ችግሮች ይኖርብናል በህይወታችን ውስጥ አንድ አዲስና በጣም ምርጥ የሆነ መንገድን ለመናገር ስለፈለኩ ነው አዲስ አይደለም ያው ብዙ ሰው ይጣቀማል አብዛኛው ሰው ግን ቢጣቀመው ብዬ ማስበው ብዙ ጊዜ ችግር ይኖርብናል ስንጸልይ ይሄን ችግር ፍታልኝ ይህን ችግር አርቅልኝ እባክህ ጌታዬ ከእንደዚህ ጎረቤት ይሆናል ከእንደዚህ ነገር ገላግለኝ ከእንደዚህ አይነት ሰው እንደዚህ አርገኝ እባክህ እናርግልኝ እባክህ ገንዘብ ችግሬ ይሙላልኝ እባክህ ይህን ነገር አስተካክልልኝ ብለን እንጠይቃለን ችግሮቻችን እንዲደፈንልን ማለት ነው በሌላ መንገድ ምን ማድረግ እንችላለን የሰው ችግር ሲኖርብን የሰዎችን ችግር መፍታት የገንዘብ ችግር ነው ያለብን አይደል? እኛ ባለን ነገር ባለን የሆነ ሰውን የገንዘብ ችግር እንፍታ። ፈጣሪ አንተን ችግር ይፈታልህ። የሰው ችግር ለመፍታት ጥራህል ሰጣህልና ይሰጣሃል። ትዳር አልተስተካከለብ ሊሆን ይችላል። የሰው ትዳር በመታቀው ነገር ለማስተካከል ሞክር። ያንተ ትዳር ይስተካከላል። በመትመክርበት ሰዓት አንድ ነገር አለ። እኔ በዚህም ስራ ካስተዋልኩት ነገር ስናገር አሁን እዚህ ጋር ስናገር ለኔ ይመለስልኛል ሊሰጠኛል ልክ እንዴት ነው አንድ ሽጉጥ ሲተኮስ ጥይቶቹ ይሄ ምን እናገረው ቃላትና አርግና እናስበውና ሰው ላይ የሚያርፈው ነገር ሊኖር ይችላል ማንኛውም ሰው ሲናገር ማንኛውም ሰው እኔ ብቻ አይደለም ማንኛውም ሰው ከዛ ግን ያምትናገረው ነገር ልክ ሽጉጡ ሲተኮስ አፈሙዙ ያቃጥላል ልክ እንደዛው እኔም መቃጠላለሁ ያምን ማለት ነው የሚናገረው ሰው ይማራል ከቃላቶቹ ይማራቸው ነገሮች አሉ ላይክ ከምናገረው ብቻ እና ምናልባት እዚህ ጋር የሰው ነገር ልፍታ ብዬ ሳነብ እስቲ ዛሬ ስለመስጠት ፕሮግራም ሳነሳ ብዙ ነገር መንካት ፈልጋለሁ መስጠትን በብዙ አይነት መልኩ አይተን ብዙ ሰዎች እንዲማሩበት ፈልጋለሁ ብለን ስንዘጋጅ አይደልቃል ብዙ ነገር አልተማርንም በጣም ብዙ ነገር እንዶም እኮ መስጠትን ብቻ ስንዘጋጅ አይደለም ሁሉንም አሁን ብዙ ጊዜ አድማጮች ደውሉልናል እና አድማጮች ደውለው የሚሰጡንን አስተያየት ብዙ ጊዜ ጽፋቸዋለሁኝና የሆነ ጊዜ ሳነባቸው ይገርመኛል ማለት እንዴ በዚህ መንገድ ለካ መታየት ይቻላል ለካ እንደዚህ ማለ ብዬ ምረዳቸው ብዙ ነገሮች አሉ ስለዚህ እንዶም አንዳንድ ጊዜ እንዴት ነው አንተ በማንኪያ ሰሰጥ በጭልፋ ይመለሰልሃል የሚባለው እኛ ትንሿን ሐሳብ ይዘን ስንመጣ ትንሿን ርዕስ ይዘን ስንመጣ አድማጮች ደግሞ ለኛ በጣም ብዙ ሐሳቦችን በተለያየ መንገድ የተለያየ ሰው የተለያየ ሐሳብ ነው ወደኛ የሚመጣውና ይሄ ወይ እየተበራውሱ ትልቅ ሐሳቦችን እንድትፈጥር ብዙ ነገሮችን እንድትማር ያደርጋልና በዛ መልኩ ስታዩ በጣም ደስ ይላል። በጣም ብዙ ነገር አለና እኔ አንድ ምስራውን ሞድበት የምር ምንድነው ትፈልግ ያለሽ ለመስጠት ስትይና ምንድነው መስጠው ለሰውና ምንድነው አን ሬዲዮ ፕሮግራም ላይ መጥቼ የመጣልኝን አይደለም ማውራት የምፈልገው ረጅም ጊዜ መዘጋጀት ፈልጋለሁ እና ስዘጋጅ ማንበብ አለብኝ ለመስጠት ለማዘጋጀት ይቅርታ ለማዘጋጀት ማወቅ አለብኝ እኔም እና ለማወቅና ለመስጠት ሳስብ ለካ እኔ ጋር የሆነ ሰዓት አላቀውም ስመለስ ወደ ኋላ ዝም ብዬ ሳየው የዛሬ አመት የነበረኝን ሳየው ቤተሰቤ ላይ ያለኝ ነገር ሌላ ነው ጭራሽ ከማስበው በላይ ነው ስራዬ ላይ የፍቅር ህይወት ላይ እያንዳንዱ ነገር ላይ ያለው ነገር ምን አይነት መባረክ ነው ብዬ እንዳያድርጎኛል እና መስጠት ያሰጣል ያለ ምንም ጥያቄ መስጠት ከልክ በላይ ነው የሚያሰጠው እና ህይወታችን እንደውም የምንመራበት ቁልፍ ቢሆን ማለት
በቻልነው መጠን ምንድነው መሰጠው ላይ ብንጨነቅ ችግር ካለብኝ ባለኝ ምንድነው የሰው ችግር ምፈታው ስራዬ ላይ ደሞስ ከፈለኩኝ ጥሩ ገቢ ከፈለኩኝ ምን ችሎታ ይልስጥ ለዛ መስራ ቤት ምን ላድርግ ምን አቅም ይልስጥና አልሰጥ ካለ እሱ አይስጥ ያ መስራ ቤት አይስጣችሁ ዕውቀት ይዘናል የትም ተፈልገን በመብራት ተፈልገን ማንገኝ ሰዎች መሆን አካውንታንት ከሆንኩኝ ያ ድርጅት ይህን ስራ ብሎ የሰጠኝም ብቻ ሳይሆን እጥፍ ድርብ አድርጌ ብዙ አውቄ ይሰራለሁ እድልን ተጠቅሜ በዛ ሰዓት ላይ እማገኘው ከዛ ድርጅት ላይ ሆን ይችላል ኢትስ ኦኬ ድርጅቱ የኛን ነገር ላይ ረዳ ይችላል ድርጅቱ ግን መጨረሻ ላይ ስወጣ እንዲያጣኝ ነው የምፈልገው እንዲያጣኝ ነው የምፈልገው እንጂ የታለክ የመኖርም አለመኖርም የማይታወቅ ሰው መሆን አልፈልግም እና መሆንም የለብንም ከዛ ድርጅት ሲወጣ አንድ ሰው ምን ብሎ ነው መውጣት ያለበት ምን ሲወጣ የሆነ ነገር መጉደል አለበት እዛ ድርጅት ውስጥ እዛ ነገር ውስጥ እዛ ድርጅት ውስጥ የሆነ ነገር መጉደል አለበት ካልጎደለ መጀመሪያ ማልነበረም ማለት ነው ስለዚህ እዛው ባይመለስልህ ትልቁ ቦታ ትሾማለህ ትልቁ ቦታ ላንተ ይሰጣል ያ ቦታ ባይሰጥ ስለዚህ አንተ ስጥ አንቺ ስጪ ከዛ ስትሰጥ አቅምህን ስትሰጥ ፍቅርም ልክ እንደዛው ነው ፍቅር የሰጠህበት ቦታ አንተ ፍቅር ላይ መለስልል ይችላል ተስፋ አትቁረጥ ማንነትን አጣ አንድ እንትን አለ ከዚህ ፍትም ብየዋለሁ ገንዘብ ብታጣ ምንም ችግር የለውም ገንዘብ ይተካል ጤና ብታጣ የሆነ ነገር አጣህ ማንነትን ካጣ ግን ሁሉ ነገር አጣህ ይባላል ማንነትን የመሰለ ነገር የለም አንተ ሰጪ ማንነት ታማኝነት አትጣው ይሰጣል በሰፊ እጁ ነው ፈጣሪ ባርኮ የሚሰጠን እንዳንሳሳት በሆነ አጋጣሚ በኋላ ብዙ ጊዜ አለ ሰው እንዲታዘንለትም ምን የመሰለ ልጅ እንደው ምን የመሰለሽ ልጅ ከዛ ልጅ በኋላ እኮ ነው እንዴ ተበላሸችው ለምንድን ነው የምትበላሸው ለምንድን ነው እንደዛ የምትሆነው ያቺ ልጅ አልገባትም እውነት አልገባትም ለምንድን ነው የምትበላሸው ብዙ ጊዜ ይሄ አለ ያው እንደ ሰውኛ እንደ ሪል ወርልድ ወይም ደግሞ ወደ እውነታ ወርልድ ላይመስል ይችላል ምንድነው ከወንድ ይሁን እኮ ወንድ እኮ ጎርታት እኮ ነው እንደዚህ ሆነች ባልጋም እኮ ይቀራችሁ ተበላሽታ ይቀራችሁ እንደዚህ ሆኖ ይቀራው እኮ መጥፎ ሆኖ እኮ ይቀራው እኮ ከዛች ልጅ በኋላ ከዛ በፊት ምን ይመስለ ልጅ ነበር እና ሰው እውነት በቃ እንደዚህ መሆን ያስፈልጋል ብሎ እንዲቀበል ያረጋል ሪል ወርልድ ነው የሚመስለው ግን ትክክለኛ ብለን ስናስቀምጠው ለምን እሱ ራሱን ያጣል? እሷ ጎዳች ማለት እዚህ ቁጭ ብሎ ወይ ለሰጪው ቀላል ነው ሊባል ይችላል ግን ሁሉም እኮ በፈተና ውስጥ ያልፋል ማንነትን የተበቀ ሰው እኮ ነው እዚህ ጋር ቆሞ ስንናገር ካሳለፍኳቸውም ነገሮች ሰዎች አልፎትም ከነገሩኝ ነገሮች ሳስበው ትልቅ ቦታ ላይ የሚደርሱ ሰዎች ማንነታቸውን ያላጡ ሰዎች ናቸው ያ ትሩ ነገራቸውን ያላጡ ሰዎች እና ሲሰጠን ትሩ ነገር ሲኖረን እውነተኛ ነገር ሲኖረን በመንፈልገው ስኬት ብቻ ሳይሆን በማናየው ምንድነው ለኛ በማይታይ መልኩ ብዙ ነገር በረከቶች ይሰጠናል ብዙ በረከቶች ብዙ ሰላሞች የገንዘቡን ኢሹ ነው ብዙ ሰው የሚያዩ ወይ ስኬቱን ነገር ግን እሱ አይደለም ከጀርባ የሚሰጠን የአይምሮ ሰላም አለ ደስታ አለ እርካታ አለ ምቾት አለና ብዙ ያሰራል በጣም መስጠት ደስ የሚል ድረስ ነው እንግዲህ አድማጮቻችንም የነሱን ቆንጆ ቆንጆ አስተያየት እንዲሰጡን ስልካችን እናስተዋውቅ በ6804 ያጭር የጽሑፍ መልእክት እንዲሁም ደግሞ 0115ን በማስቀደም 543316 ወይም ደግሞ 543319 ላይ ያላችሁን ሐሳብ አስተያየት ስለመስጠት ይያወራን ነው እንግዲህ ስለመስጠት ምን ትላላችሁ በመስጠት ውስጥ ያገኛችሁት በረከት ምንድነው ለኛ ልታካፍሉን የምትፈልጉትን ነገር ወዲንጋ ማደስ ትችላላችሁ እንግዲህ አዎ እንግዲህ አድማጮቻችን አድማጮቻችን እንግዲህ ማንኛውም ሐሳብ አስተያየታችሁን ስለመስጠት ብታቀብሉን ብትሰጡን እኛም ብንማር ደስ ይለናል እኛም ለመማር ዝግጁ ሆነን ለማስተማርም ዝግጁ ሆነን እየመጣ ነውና ሐሳባችሁን ስጡን እንጠብቃለን አንድ ስለመስጠት ያወራን ነው እንግዲህ ተላየ ሐሳብ አስተያየት ካላችሁ ድጋሚ ስልክ ቁጥር ላስተዋውሳችሁ 6804 ያጭር የጽሑፍ መልእክት እንዲሁም ደግሞ በ0115 543316 ወይም ደግሞ 0115 543319 ላይ ያላችሁን ሐሳብ አስተያየት ወደኛ ማድረስ ይችላሉ። እንግዲህ አስተያየታችሁን ስጡን ከአንድ አስተያየትም ደግሞ ተሰጥቶን ነበር መሰረት ከቂራ መስጠት
የግድ ገንዘብ መሆን የለበትም። ገንዘብ ብቻ መስጠት መስጠት አይደለም፣ እሱ ብቻም ሳይሆን እሱ መስጠት ነው። ከዛ በተጨማሪ ግን ከውስጥ የሆነ ከውስጥ የመነጨ መስጠት ሲኖረን የሚሰማን ደስታ አለ፣ የሚሰማን እርካታ አለና ከውስጥ የመነጨው መስጠት ላይ ብናተኩር ሚል ሐሳብ አንስታልናለችና በጣም ቆንጆ ሐሳብ ነው። የእውነተኛ ደስታን የሚገኘው ከመስጠት ነው፣ ከልብ ከመስጠት ነውና በጣም ቆንጆ ሐሳብ ነው የሰጠችን። በጣም ነው የምናመሰግነው። በጣም አንዳንዴ መስጠት ልክ እሷም እንዳነሳችው ከልብ የመነጨ ከሆነ ስራ ስንሰራ ከልብ አቅምን የመስጠት ላይክ እንዴት ነው ዛሬ ሙሉ አቅሜን ተጠቅሜ ሰራው ሲባል ደስ አይልም? በጣም ምናገኘው አይደለም ይሄ ምንድነው በደሞዝ ጭማሪ ወይ በእውቅና ወይ በሌላ ነገር ምናገኘው ሳይሆን ዛሬ ስሰጥ ይህን ሬዲዮ ፕሮግራም ስናዘጋጅ ዛሬ ሙሉ አቅሜን ሰጠው ስል ስወጣ ሸክም የለብኝም፣ የሆነ ነገር አላደረግኩም። እንቅልፍም የሚበጠብጠው እኮ አቅምን ካለመጠቀም ነው። አሁን አንዳንዴ ሰው እንቅልፍም ቢያለኝ ይላል እና የእንቅልፍ ክኒን ጠዋት ለመተኛት ማታ ሻወር ወስዶ መግባት እንደዚህ ማድረግ ሁለት ምተኛው እኮ 5 ሰዓት ነው ግን በቂ እንቅልፍ የለም። እንደዚህ አይነት ነገሮች አሉና ከልብ የመነጨ መስጠት ውስጣችን ሲኖር 2 ሰዓት ተኝታ 10 ሰዓት እንደተኛ ሰው ንቁ ነክ አልጋ ሲነካክ ትተኛለክ። ከልብህ ነው አየኖርክ ያለው። ማታ እኮ ሚወክስ ማታ እንቅልፍ የሚበጠብጠው አንዳንዴ ኦልሞስት ብዙ ጊዜ እንቅልፍ የሚበጠብጠው ማድረግ ያለብንን ካለማድረግም ጭምር ነው። ይሄ ማድረግ ያለብን ነገር አለ እዳ ስለምናስቀምጥ ነው። ማታ ተከትሎኝ የሚመጣ እዳ ሲኖር እኮ ነው እንቅልፍ የሚበጠብጠው። አልጋ ሲነካለጥ እኔ ድሮ ቀና ነበር እንደዚህ ማለት አንድ አለ ግቢ ስንማር በጣም ይገርመኛልና ጋደም ሲል የለም ልጁ አልጋ ሲነካው እኔ ምን እንደሆነ አላቅ። ታክሲ ላይ በቃ ልክ ደገፍ ካለ የለም ልጁ እና የልቡ ንጹህነት ነውና ቃልም እንደዛ ነችና ወይ ከልባ ስለምትሰጥ ይሁን ወይስ እንቅልፋም ስለሆነች እንግዲህ ራሷን ትጠይቅ። ከልብ ስለምትሰጭ ነው። እሺ አይ ምንድነው እንደዛ አስተውላለሁና እኔ 2 ሰዓት እገላብጥ ነበር። ከዛ ያን ጊዜ የሆነ ነገር አቅሜ እንዳልተጠቀምኩ ነው የሚሰማኝ። ምንድነው መስራት ያለብኝ ምንድነው? ረጅም ጊዜ በቃ ማስባት የቀን ዳዬ ነው። ቀን ያሾፍኩበት ቀን የሆነ ነገር ያሳለፍኩት ምናምን ነው ልጁ አለው መሰለኝና እኔ ሳየው እንግዲህ እኔ ተረዳውበት መንገድ በቃ ያለውን ሰጥቶ የሚተኛ ሰው ነውና ቆይ አሁን ለምሳሌ ከሰዎች የሚገርመኝ ከሱም በጣም የሚገርመኝ ቆይ 30 ደቂቃ ለተኛ ይላል 30 ደቂቃ ይተኛ። እኔ 30 ደቂቃ ለተኛ ካልኩኝ 3 ሰዓት ማዘጋጀት አለብኝ ለ30 ደቂቃ እንቅልፍ ያኔ ማለት ነውና በጣም ይገርመኛልና አሁን ላይ ሳየው ያ ባህር እየመጣ ነው እና የእንቅልፍ ክኒን ተጠቅሜ አይደለም ለመተኛት የተለዩ እድሎችን አድርግ የተለየ ነገር አድርግ አይደለም። ነገር ግን ቢያንስ አቅሜን መስጠት ጀመርኩ። ቢያንስ ሌላ ነገር አይደለም አቅም መስጠት ላይክ የቻልኩትን ማድረግ ቀን ላይ እዳላሽከም ነማታ እዳላሽከም ራሴን ወይኔ ከዚህ በላይ መስራት ይችላል ስወጣ በሙሉ ልብ መስራት ስንወጣ በሙሉ ልብ ምናገኛው እንትን ሳይሆን ምንተኛው እንቅልፍ ደስ ይላል። 2 ሰዓት 3 ሰዓት ብተኛ 10 ሰዓት እንደተኛ ሰው ነቃ ማለቱ ደስ ይላል። እና ይሄ ከልብ የመነጨ መስጠት ውስጥ ትክክለኛ መሰጠት አለ እና በጣም ትልቅ ኃይል አለው እንግዲህ መስጠት። በጣም እንዳልከው ኮኑ ዳኒ ስራ ላይም ቢሆን አሁን ለምሳሌ የሆነ ሰው ይኖራል የሆነ ባለሀብት ይኖራል የሆነ ድርጅት ይኖራል ሂሳብ ስራ ግን አይችልም። ስለዚህ ሂሳብ ሰራተኛ ተቀጥሮ ሲሰራ እኔ አሁን ሂሳብ ሰራተኛው ብሆን እኔ ለሱ ማይችለውን ነገር የሌለውን ነገር እየሰጠሁት ነው። ሰራተኛ ስለሆንኩኝ ብቻ ሳይሆን እኔ እየሰጠሁኝ ነው ብለን ማመን ራሱ ስራችን ላይ ጠንካራ ያደርገናል። አንድ ሁለተኛ ደግሞ እኛ የምንማረው እውቀት ራሱ ቀላል አይደለም። የተለያየ ቢዝነስ ውስጥ ነው እየሰራን ያለ ነው። ከዛ ሰው የምንማራቸው ነገሮች ትልልቅ ናቸው። ስለዚህ እኛ በሰጠነው ልክ ያ ስራ በደንብ ቀልጠፍ ብለን በሰራን ቁጥር የተሻለ ደረጃችን ከፍ እያለ ይሄዳል። ከፍ እያልን ባልን ቁጥር ደግሞ ራሳችንን የምንጠይቀው ጥያቄ አይኖርም። ስራዬን በአግባቡ አልሰራም፣ ሰነፍ ነኝ ምናምን የሚሉትን ሀሳቦች ከላያችን ላይ እናጠፋለን። አንዳንድ ጊዜ እኮ ስራን በአግባቡ አለመስራት እንዳልከው ዳኒ እንቅልፍ የሚከለከልበት ጊዜ አለ።
ይሄን ነገር ባለማከናወን ይብለምት ዮነስ አደንግጥ እምትነሳበት ጊዜ እንኳን ይኖራል ሰላማዊ ማል ቃል እንቅልፍ ለመተኛት ምን አነሳሳሽ እንጂ ከልብ መስጠት የኖት ያለሽ እስቲ ሐሳብሽን አጋሪኝ አይውነትን ቀጭቀጩን እንነጋገር እንጂ ተደባብቆ ስንወጣ አረ ባክዛ ነግራይ ነው እንጂ የምር ስለምሰጥ ነው እንዳትኝና እነሱ ፊት እንዲ ስለማደርግ አይ ዮነስ ለመናገር ምንም ሐሳብ ሳይኖርበት ሲቀርኩ ችግር የለውም ግን የሆነ ማስብ ሐሳብ ካለን እንኳን እንቅልፍም ቢለኛል አንዳንድ ጊዜ የውነት ለመናገር ከንቅልፍ የሚቀሰቀሰኝ ጊዜ አለ የሆነ ስራን በአግባቡ ካልሰራሁት ደንግጬ የምነሳበት ጊዜ አለ ወይ ይሄን ሳላረግ ይሄን ሳላረግ እና በቃ መተኛት የሚያቀተኝ ጊዜ አለ ስገለበጥ ማድርበት ጊዜ ግን ደግሞ ምንድነው ማስበው ሐሳብ ከሌለብኝ ማረገው ያለብኝን በአግባቡ ካደረኩኝ ምንም በቃ ምን ታስባለህ ታዲያ ለምን አትተኛም ምንም ካላሰብ ካደረለ እና ስለ በቃ ሰዓትን በአግባቡ ተጠቅመሽ ምንም አታስቢም ታደለሻል ማታደል ነው ኖ ኖ አይደለም ሳያስቡ ማን እንደት ነው ሐሳብሽን ጨርሰሽ ቀለል ደስ ይላል ባባ ከነውኝ ስጨርስ ተኛለኝ እንደውም የሆነ በደም ባላስተውሰውም ግን የሆነ ሰው አንድ እረኛ ይቀጥራል እና ሲቀጥሮ ምን ይሏል ስለ ብቻ ስለ በቃቱ ሲነግረው በጣም ኃይለኛ ዶፍ ላይ እንኳን ምንም ሳልረበሽ መተኛት ይችላልው ይመስለኛ ካሳሳትኩ እንግዲህ ይቀርታ ይለዋል ቆይታል ከሰማውትና ምንም አይነት ኃይለኛ ዶፍ እንኳን ቢኖር ምንድነው አልረበሽም ባግባቡን ቅልፌን ተኛለው ይለዋልና ምን ማለት እንደሆነ አልገባውም ሰውየውና እስቲ አንድ አድማጫለን አድማጫለን ሄሎ ጤና ይስጥልን አብሮ ይስጥልን እንዴት አደራችሁ አለን ሰላም ነው ናስር እንዴት ነህ ሰላም ናችሁ ሁሉ ሰላም እንዴት ነው ሁሉ ሰላም እግዚአብሔር ይመስገን እንዴት ነው የጧት ቁርስ አለን ሁሉ ሰላም አሳባችሁ የጧት ቁርስ ነው በጣም ደስ ይላል በጣም እናመሰግናለን አልተቻላችሁ አረ አንቻለም እናንተ ያላችሁልንማ አንቻለም ልክ ነው አዎ አድማጩ ልክ ነው የጀርባ አጥንት ነው ለእናንተ ሁሉ ሰው ደግሞ ቢሳተፍ ተመሳሳይ ከለር ባይኖረው በጣም ጥሩ ነው በጣም ምክንያቱም እናንተ ለህዝቡ ቅርብ ስለሆናችሁ አድማጩም ደግሞ አንዳንዴ ያው ከስራ ማጋጣሚ ሊሆን ይችላል ፍራቱ ሊሆን ይችላል እኔ ምራቱ እንደ እደናበር ነበር እንደዚህ ምናምን ወጥቶ ለመናገር ምናምን በዛ ምክንያት ሊሆን ይችላል አሽ የሁሉም ቤት ነው ሁሉም ቢሳተፍ ጥሩ ነው የአንተ ርዕሳችሁ ራሱ በጣም ደስ የሚል ነው ይሄ የፕሮግራም ርዕሱ ጀምሮ ያለው በጣም ደስ ይላል አሁን ያለቀባችሁ ነው ያነሳችሁ ሐሳብ በጣም ጥሩ ነው እና እንደ መስጠት ያለ ነገር የለም መስጠት ዛሬ መስጠት ባይቻል ኖሮ ይሄን ዓለም አናገኝም ብዙ ዶክተሮች አናገኝም የህክምና መሳሪያዎች አይፈጠሩም ነበር በቴክኖሎጂ ላይ የምናያቸው ነገሮች አይኖሩም ነበር እናትና አባቶች ባይሰጡ ኖሮ ዛሬ ለምናያቸው የዓለም ገጽታ አይቀየርም ነበር የህዝብ ብዛቱ የምኑ በእምነት ላይ ያለው ነገር ሁሉ የመስጠት ነው እንደውም እኮ እኛ ሀገር ላይ ብዙ ሴቶች ከብዙ ሴቶች ውስጥ አንዳንድ ቦታ ላይ እንደ መስጠት ደስተኛ ያደርግ ይላሉ በቃ መስጠት ካልቻልን መቀበልም አንችልም እና አንድ ሰውዬ እንደዚሁ ሳነብ ያገኘሁት ነገር ነው የሞት እንትን ላይ ጣር ላይ ያለ ማለት ነው ምን አለ ሙሉ በሆነ ምን አለ አዲስ በሆነ እያለ እንትን ሲል ለካ ስራውን እያሳየው ነው ፈጣሪ ስራውን እያሳየው ነው እና ምንድን ነው ብሎ ሰዎች እስቲ ባለ እንትኖች የእውቀት ባለቤቶችን ሲጠይቁ በጣም ዲቴል ሲሰራ ምን አለ ሙሉ በሆነ ማለቱ የሚሰጠው ነገር ግማሹን ለራሱ አስቀምጦ ግማሹን ለሰው ይሰጥ ነበረ እንደገና ደግሞ ምን አለ አዲስ ከሆነ ምናምን ያው ያለውን ነገር አሮጌዎችን ምናምን አዲስ ሲገዛ አሮጌውን ይሰጣል ምን አለ አዲስ በሆነ የሚለው ምንድን ነው እንደዚህ አይነት ነገር እስከ ጀነት የሚያስቀርብ ሆነ ለምን አዲሱን በሰጠውኝ ብሎ በጣም ደስታውስ ሆኖ ያንን ነገር ይናፍቀዋል እና ስራችንን ሲያሳየን መጨረሻም ላይ ቢሆን ያው ከ
ከእምነቱም ጋር ከምኑም ጋር የተያዘ ነው ማለት እና በጣም ጥሩ ነው ያነሳችሁ ሐሳብ ልብን ይሞላል በጣም እናመሰግናለን ድንቆች ናችሁ እናመሰግናለን በርቱልን በጣም ደስ የሚል ነው ሐሳባችሁ እናመሰግናለን መልካም ቀን የተሻለ ቀን አሜን አሜን መልካም ቀን ለአንተ እጅግ በጣም ነው እናመሰግነው አድማጮቻችን ሁሉ ጊዜ እንዳልነው ገንቢ አስተያየቶችን ነው የሚሰጡን በደንብ በተሻለ መንገድ ያዩታልና በጣም ነው እናመሰግነው ያው ናስርም እንዳለው በሃይማኖት የሚያስጠይቀናል እዚህ ብቻ አይደለም እንኖረው ያው እንግዲህ ቀጣዩ ዓለም ላይ ስንሄድ ፈጣሪ የሚጠይቀን አንደኛው ጥያቄ ሲርበኛ ብልታኛል ወይ ሲጣማኝስ አጠጣታኛል ወይ ነውና ሚለን ለዛ መልስ ማዘጋጀት መቻል አለብን እኔ እኮ ስለሌለኝ ነው ያልሰጠሁት ምክንያት አይሆንም በተሰጠን ሁሉ መስጠት መቻል አለብን ብለን እናምናለን እንደው የሚገርመው አሁን ያሰብኩት የነበረው ሁላችንም ውስጥ መስጠት በመስጠት እንደሆነ ምን ኖሮ ግን ምን ያህል እናስተውላለን ለምሳሌ ዲግሪ እንዲሰጥ መጀመሪያ እኮ መስጠት አለብህ አይደል ዲግሪው ከተሰጠኝ በኋላ ማራሉ አይደለም መተለው መጀመሪያ ተምረ ነው መንጃ ፍቃዱን ስትችል ነው መንጃ ፍቃዱ የሚሰጥ ስለዚህ የዓለም ህግ እኮ መስጠት ነች ያለም ህግ ማንኛውም ነገር ዲግሪ ማስተርሱን ይዛለው ካልክ ለማስተርስ መጀመሪያ ተምር አይደለም ይሰጥ ታዲያ ለደሞዝም እኮ መጀመሪያ ሰርተክ መስጠት ይሻላል እኮ አሁን 2000 ብር ደሞዝተኛ መሆንን አትይ 3000 ብር 5000 ብር ደሞዝተኛ ተቀጠርኩ አትበል ልክ ተማሪ ያለህን አሳሰብ ስራ ላይ ማምጣት አሁንም ተማሪ ነክ በ2000 ብር እየተከፈለ የምትማር ተማሪ 5000 ብር ብቻ ነው መስራ ቤቱም ይከፍለ ስትጨርስ አይደለ በ5000 ብር የምትማር ተማሪ ምን እውቀት ምን ኮኔክሽን ምን ከሰው ጋር መግባባት ምን እንዴት ስራ መሰራት እንዳለበት ምን በስራ ሰዓት ገብቶ በስራ ሰዓት መውጣት ዲሲፕሊን መለማመድ ችሎታን ማሳደግ ስለዚህ የተሰጠህ እኮ ነው ስለዚህ 5000 ብር የመጀመሪያ ደሞዝ 5000 ብር ነው 4000 ብር ነው 3000 ብር ነውና ድክም ማለት የለብኝም የመጀመሪያ 5 አመቴ በ3000 ብር በ4000 ብር እየተከፈለኝ እየተማርኩ ነው ብለን بنረዳው እየሰጠው ቢሄድ እያደግኩ ብሄድ አቅሜን የቻልኩትን ብሰጥ ምናልባት ከአምስት ዓመት በኋላ ከ3000 ብር ደሞዝተኛ ተነስተን የ20000 ብር ደሞዝተኛ ማንሆንበት ምንም ምክንያት የለም። ያ መስሪያ ቤት አይደለም የሚከፍለንና የኛ ችሎታ የኛ አቅም ነው የሚከፍለን። ስለዚህ የዓለም ህግ ከመስጠት ውጭ አይደለችም። ሁሉ ነገር መጀመሪያ ስንሰጥ ነው የሚሰጠን። አቅም የሰጡ ሰዎች የዓለም ቁጥር አንድ ዘፋኝ ይሆናሉ። የዓለም ቁጥር አንድ አክተር ሲሆን ጥሩ ተከፋይ ሲሆን መጀመሪያ ጥሩ ተከፋይ ለመሆን የለፋው ልፋት እንቅልፋቱ የሰራው ስራ ምን ቃሉ ላይ የለም እኮ አይደል መጀመሪያ የሰጠው እኮ ነው የሚሰጠውና የዘራ ነው ነው እናዝደው በዛ መልኩ ብናየው ሁሉ ነገር መስጠት ነውና በዚህ ፕሮግራም እንግዲህ ሰፊ ነገር ነውና አይደል ሐሙስ እስቲ አው እንግዲህ ሐሙስ በአለም የገና በአለም አለ የገና በአል ፕሮግራሞች ላይ የታለ ደስ የሚል ፕሮግራምና ይሄንን መስጠትንም እንቀጥልበታለን ከገና በአል ፕሮግራም ጋር ነው መጣለን ሐሙስ ሐሙስ ጧት እንግዲህ ከ2 ሰዓት እስከ 4 ሰዓት ላይ እንገናኝና ብዙ ሐሳቦችን እናነሳለን ዛሬም የተነሱ ሐሳቦች አሉ አድማጮች ደግሞ ሰምታችሁ ዝም አትበሉን ሐሳባችሁን ስጡን ይሄን መስጠት ነው ነው መልእክት ማድረስ ይችላል አይደል ሐሙስ አዎ ሐሙስ በተለይ ደግሞ ብዙ ሐሳብ ምንቀበልበት ሰፊ ሰዓት ነው ያለን ይሄን እንኳን አጭር ነው እንደ ፕሮግራም ማስተዋወቅም ብንለው ብዙ ሐሳብ እናነሳለን ነገር ግን ሐሙስ 2 ሰዓት ፕሮግራም ነውና ሰምታችሁ ዝም የምትሉን ዕውቀታችሁን አትንፈጉን ስጡን ሐሳብ ስጡን በርቱ መባል በራሱ ትልቅ ነገር ነውና ለኛም የበለጠ እንድንሰጥ ያደርገናል የበለጠ ለእናንተው መልካም ፕሮግራሞች እንድናቀርብ መልካም ሐሳቦች እንድናቀርብ ቀጣይ ደግሞ ምን አይነት ፕሮግራም ይሰራ ይሄንን ርዕስ ላይ ብትሰሩበት የምትሉት ማንኛውም ሐሳብ ካለ እንቀበልና በዛ ልክ ደግሞ እኛ እንሰጣለን እኛ ብቻ ርዕሶቹን እንዳናዘጋጅ ከማህበረሰቡ የመጣ ርዕስ ይሄ ስቶሪም ደግሞ እንደዚህ አይነት የህይወት ታሪክ አለኝ እንደዚህ አጋጥሞኛል ይሄንን ነገር እንዴት ታዩታላችሁ ብለን ደግሞ ብንዘጋጅበትና የተለያዩ የህይወት አጋጣሚዎችን አብረን ብንፈታ አብረን ብንማማር መልካም ነው እንደውም ዳኒ አስተዋስከኝ አድማጮች ምናልባት የራሳቸው አጫጭር ታሪኮችን አድማጭም ሊወያይበት እኛም እንድንወያይበት የሚፈልጋቸው ታሪኮች ሊኖር ይችላሉ ያው በውስጥ መስመርም ቀድሞ ማሳወቅና ያን ፕሮግራም እንድንሰራበት ማድረግም ስለሚቻል እንግዲህ እነን ምድል ተጠቀሙበት ላለው አዎ አብረን እንግዲህ ወደፊት እንሄዳለን በመስጠት ውስጥ ኖረን እየሰጠን በሰፊጁ ደግሞ ሲሰጠን سنቀበልን እንኖራለንና
ስንሰጥ ይሰጠናል እንጂ ሲሰጠን እንሰጣለን አይደለም መስጠት ያሰጣል ስጥ ይሰጣል እንግዲህ መልካም ቀን ይሁንላችሁ ከቀሪያ ዋሽፍም ፕሮግራሞች ጋር አብራችሁን ቆዩ ጥሩ ጥሩ ፕሮግራሞችን ለመስጠት የተዘጋጀ የሬዲዮ ጣቢያ ነው ጥሩ ጥሩ ሐሳቦችን መልካም ገንቢ የሆኑ ሐሳቦችን የሚሰጥ የሬዲዮ ፕሮግራምም ጭምር ነውና ማድመጣችሁን አትርሱ መልካም ጊዜ ይሁንላችሁ የትም አትሄዱብን ሰላም አሉልን በረከቱን ያብዛላችሁ አሜን ቸርቀን ተመኘንላችሁ አሜን